ሰላም እንዴት ናችሁ የቻናላችን ቤተሰቦች ሙለር ነኝ ዛሬም በአዲስ ቪዲዮ ተመልሻለሁ በዛሬ ቪዲዮአችን የማሳያችሁ በጣም አሪፍ አድቫንቴጆችን ይዞልን የመጣ ጋራሚ ኤርድሮፕ አለ ስለዚህ ይሄን ኤርድሮፕ እንዴት አድርገን መቀበል እንደምንችል የማሳያችሁ ነው እንዲሁም ደግሞ ወደ አካውንታችን እንዴት ማስላክ እንደምንችል የማሳያችሁ ነው ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ወደ ቪዲዮ ከማለፋችን በፊት ግን ይሄን ቪዲዮ እስቲ ላይክ ማድረግ ጀምሩ በትንሹ 50 ላይክ ተጠብቃለሁ ስለዚህ ይሄን ቪዲዮ 50 ላይክ አስገቡልኝ እንዲሁም ማንኛውም ያልገባችሁ ነገር ካለ መጨረሻ ላይ ኮሜንት ስር አስቀምጡልኝ የመመለስላችሁ ይሆናል ማለት ነው እና የኤርድሮፕ ሊንክ ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ አሊያም እንዲቀላችሁ የቴሌግራም ቻናሌ ላይ ማስቀምጥላችኋለሁ ስለዚህ እዛ ገብታችሁ ማግኘት ትችላላችሁ እኔ አሁን ወደ ቴሌግራም ቻናሌ ላይ ሄዳለሁ እንደምታዩት እዚህ ጋር ፖስት ይችላችኋለሁ በጣም አሪፍ ኤርድሮፕ ነው ከጀመረ ትንሽ ቆይት ብሏል ነገር ግን በጣም አሪፍ አድቫንቴጆችን ስለያዘ ለእናንተ ለመስራት አስቤያለሁ ማለት ነው ሊንኩን እዚህ ጋር አስቀምጥላችኋለሁ ስለዚህ እናንተ ወደ ቴሌግራም ቻናሌ ሄዳችሁ እቺ ሊንክ ነው የምትጫኑት ማለት ነው ስለዚህ እኔ ወደ ኤርድሮፕ ሄጄ እመለሳለሁ እና እንደምታዩት ቦቱ ይሄ ነው ሆትሙን ቶከን ይሰኛል በጣም አሪፍ ኤርድሮፕ ነው እና ልክ እዚህ ላይ ሲወስዳችሁ ከስር ስታርት ሚል ይመጣላችኋል ስታርትም ትሉታላችሁ እኔ ኦሬዲ እኔ ስታርት አድርጌዋለሁ ከዛም በኋላ ምን ያደርግላችኋል እዚህ ጋር ታስኮችን ያመጣላችኋል ለምሳሌ አሁን እዚህ ጋር ቴሌግራም ቻናል 1 ቴሌግራም ቻናል 2 ቴሌግራም ግሩፕ ትዊተር ምናምን ብሎ ያስቀምጥላችኋል ስለዚህ እነዚህን አንድ ባንድ የገባችሁ ጆይን ማድረግ ነው ስራችሁ ማለት ነው ስለዚህ ምን እናደርጋለን መጀመሪያ ቴሌግራም ቻናል 1 ሚል አለ እሱን እንጫናዋለን ከዛም በቀላሉ ጆይን እናደርጋለን እኔ ተቀብያ ያለው ጆይን ብያለው ሁለተኛ ላይም ቴሌግራም ቻናል 2 ምትሉንም እንደ መጀመሪያው ጆይን ታረጋላችሁ እሄንም ጆይን አድርጌዋለሁ ማለት ነው ተጨማሪ ግሩፕም አላችሁ ስለዚህ እቺንን ግሩፕ እንጫነውና ጆይን እናረጋለን እሄንም እኔ ጆይን አድርጌዋለሁ ማለት ነው ስለዚህ ቀጣዩ ስቴፕ ምንድነው ትዊተር አካውንት አለ ስለዚህ ትዊተር ላይ ፎሎ እናረጋቸዋለን ሪትዊት ማድረግ አይጠበቅብንም ጀስት ፎሎ ብቻ ነው ስለዚህ ወደ ትዊተር አካውንት እንሄዳለን ሊንክ ሲያመጣላችሁ ኦፕን ትሉታላችሁ ከዛ ወደ ትዊተር ሪዳይሬክት ያደርግላችኋል ማለት ነው ከዛም ትዊተር ላይ ሄዳችሁ ጀስት ፎሎ ብቻ ማድረግ ነው እኔ ፎሎ አድርጌዋለሁ አሁን ይከፍትልኛል ስለዚህ ሪትዊት ማድረግ ሳይጠበቅባችሁ እንደምታዩት እኔ ጀስት ፎሎ ስላደረኩ ፎሎዊንግ ነው ያለው ስለዚህ ፎሎ አድርጌያለሁ አሁን ባክ ብዬ እመለሳለሁ እናንተ ፎሎ ታረጋላችሁ ማለት ነው ከዛም እዚህ ጋር ኢንስታግራም ሚላለ ስለዚህ ወደ ኢንስታግራማቸው እንሄዳለን ኦፕን ነውና ወደ ኢንስታግራማቸው እንሄዳለን ኢንስታግራምን እኔ ሴሌክት አደርግላታለሁ በክሮም እንዳይወስደኝ ማለት ነው ስለዚህ እዚህም ገብታችሁ በቀላሉ የነሱን ፔጅ ፎሎ ማድረግ ነው እንደምታዩት እኔ ፎሎ ያደረኳችሁ ስለነበር እንደዚህ የሚያመጣልኝ ስለዚህ ትዊተር ኢንስታግራም አድርገናል ስለዚህ አሁን የመጨረሻው ምንድነው ዩቲዩብ ቻናል ነው ስለዚህ ዩቲዩብ ቻናላችንን አሁንም ሊንኩን ኦፕን እንነዋለን ከዛም ወደ ዩቲዩብ ይወስዳናል ስለዚህ ዩቲዩብ ላይ ሄደን የዩቲዩብ ቻናላችንን ጀምሮ እዚሁ ሰብስክራይብ እናደርጋለን እንደምታዩት እኔ ሰብስክራይብ አድርጋቸዋለሁ ማለት ስለዚህ በሚገባ ታስካቸውን ኮምፕሊት አድርገናል ማለት ነው ከዛም ምንድነው የምታደርጉት እዚህ ጋር አይዲ ታስክስ ምትላለች እሷን በተን አንዴ እንጫናታለን ልክ ነጫን እዚህ ጋር ስታርት ሚል ይመጣላችኋል ከስር እንደምታዩት ማለት ነው ስለዚህ ስታርት እንለዋለን የዛኔ ምን ይላችኋል እንደምታዩት ብራቮ you have completed the task successfully ያለ ነው ስለዚህ ታስኮችን በሚገባ አከናውነናል ማለት ነው አሁን እዚህ ጋር እኔ ተጠቀምኩ ስላለ ነው መጀመሪያ ለእናንተ ልክ ኮምፕሊት ካደረጋችሁ በኋላ እንደምታዩት እንደዚህ ያመጣላችኋል ማለት ነው ከዛም እዚህ ጋር በተን ፕሮፋይል ምትላለች በተን ላይ ፕሮፋይል ምትላለች እሷን ስትጫኑ ያላችሁን ባላንስ ያሳያችሁ እንደምታዩት እኔ ልክ ስመዘገብ ወደ 10 ሚሊዮን የሚጠጋ ሆትሙን ቶከን ሰጥቶኛል ሊስት አልሆነም ሊስት ሲሆን ዋጋቸውን ያሳዩናል አሁን ሊስቲንግ ፕራይሱን ጀስት ነግራችኋል ማለት ነው ስለዚህ ፕሮፋይሉን ስትጫኑ እንደምታዩት ባላንሱን ያሳያችኋል እና ዊዝድሮ ስትሉት እዚህ ጋር እንደምታዩት ዊዝድሮ አለ ዊዝድሮ ምትሉን ስትጫኑ ሚኒመም አሁን ባለው ሰዓት ያው ይቀያየራል እንደ ሁኔታው ነው ነገር ግን አሁን እኔ ቪዲዮ በመሰራበት ሰዓት ሚኒመም ዊዝድሮ የሚባለው ወደ 26 ሚሊዮን ሆትሙል ሊኖራችሁ ይገባል ነው የሚላችሁ 10 ሚሊዮን መጀመሪያ አግኝታችኋል ስለዚህ ተጨማሪ 16 ሚሊዮን ያስፈልጋችኋል እንደማለት ነው ስለዚህ ደስ የሚለው ሪፈራል ሲስተም አላችሁ ስለዚህ አንድ ሰው ስትጋብዙ ወደ 8 ሚሊዮን ሆትሙን ቶከን ታገኛላችሁ እሱ ነው ለማግኘት እዚህ ጋር ሪፈራል ምትላለች ሪፈራል ምትሏን አንዴ እንጫናታለን ልክ ሪፈራል ምትሏን ስትጫኑ እንደዚህ ሊንክ ያመጣላችኋል አሁን እናንተ የምትወስዱት የትኛው ሊንክ ነው እዚህ ጋር ዩር ሪፈራል ሊንክ ብሎ ያስቀመጠል ሊንክ አለ ስለዚህ እቺ ሊንክ ጫን እናረጋትና ኮፒ አድርገን ለጓደኞቻችን እንልካለን ስለዚህ 8 ሚሊዮን ነው ለአንድ ሰው የሚልክልን ይህ ማለት ሁለት ሰው ብንጋብዝ 16 ሚሊዮን እናገኛለን ስለዚህ ከመጀመሪያው ጋር ተደምሮልን 26 ሚሊዮን ይሞላልናል ስለዚህ ማውጣት እንችላለን እኔ እንደ አጋጣሚ ቀደም ቴሌግራም ላይ ፖስትቼ አስፈላጊውን ሪፈራል አግኝቻለሁ እንደምታዩት እኔ አይ ቲንክ ወደ 8-9 አግኝቻለሁ እንደምታዩት እኔ ሪፈር አድርጌ የገቡልኝ ሰዎች አሉ ስለዚህ እኔ ሪፈር ማድረግ አይጠበቅብኝም ሪፈር አድርጌያለሁ ቀደም ማለት ስለዚህ እናንተም ሪፈር ታደርጋላችሁ ሪፈር ካደረጋችሁ በኋላ እስቲ ስንት እንዳለኝ ለማየት እዚህ ጋር በተን አለች እሷን በተን እንጫናለን ከዛም ፕሮፋይል ሚላለ ባላንስ ለማየት ፕሮፋይል ምትሏን አንዴ እጫናታለሁ ልክ ፕሮፋይል ምትሏን ስጫን እንደምታዩት ወደ 110
14 ሚሊዮን የሚጠጋ ሆትሙን ቶከን አለኝ 13 ሰው ጋብዣለሁ ስለዚህ እናንተ የሚጠበቅባችሁ 2 ሰው ብቻ ነው ነገር ግን በጣም ብዙ ለማግኘት ከፈለጋችሁ 13 ወይም ደግሞ ከዛ በላይ በጣም ብዙ መጋበዝ ትችላላችሁ አሁን እኔ በጋበዝኩት መሰረት ወደ 114 ሚሊዮን ሆትሙን ቶከን አግኝቻለሁ ማለት ነው ስለዚህ አሁን ምንድነው የሚጠበቅባችሁ ዊዝድሮ ወደ አካውንታችሁ ማድረግ ነው ስለዚህ ዊዝድሮ ለማድረግ ምንድነው የምታደርጉ እዚች ጋር ዊዝድሮ ምትል በተናናል ስለዚህ ዊዝድሮ ምትናን እንጫናለን የሚያስፈልገው ነገር ስላሟለን ማለት ነው አሁን ምን ይላችኋል እንደምታዩት ሴንድ ዩር ዋሌት አድሬስ ይላችኋል ስለዚህ አሁን ዋሌት አድሬስ ያፈልገናል ማለት ነው ዋሌት አድሬሳችን እንዴት ነው የምናገኘው ምን እናደርጋለን ባክንላን ወደ ቴሌግራም ቻናሌ ልመለስላችሁ እዛው ላይ ስለፖስትኩ ማለት ነው እንደምታዩት እዚህ ጋር ሊንክ አስቀምጥኩላችሁ በኋላ ኮንትራክት አድሬስ ብዬ ተቆንኩት እዚህ ጋር ኮድ አለ ስለዚህ እቺን ኮድ ጫን ማድረግ አይጠበቅባችሁም ጀስት ነካ ነው ማድረግ የሚጠበቅባችሁ ምክንያቱም በሞኖ ቴክስት ስላስቀምጥኩላችሁ ልክ ነካ ስታደርጉ ራሱ ኮፒ ያደርግላችኋል ስለዚህ ከምትጨናነቁ አንዴ ነካ ታደርጋላችሁ አሁን ኮፒ ያደርግልናል ማለት ነው ኮፒ ካደረጋችሁ በኋላ ምንድነው የምታደርጉት ወደ ምትጠቀሙት ትረስት ዋሌት እንሄዳለን እኔ ትረስት ዋሌት አለኝ ስለዚህ ወደ ትረስት ዋሌት እመለሳለሁ ትረስት ዋሌት ምናልባት አጠቃቀሙ የምትፈልጉና ትረስት ዋሌት የሌላችሁ ካላችሁ ከስር ዲስክሪፕሽን ውስጥ ላስቀምጥላችኋለሁ እዛ ላይ ሄዳችሁ ትረስት ዋሌት አካውንት መክፈት ትችላላችሁ ማለት ነው እና አካውንት ከከፈታችሁ በኋላ እዚህ ጋር በስተቀኝ በኩል ከላይ የሰርች ምልክት አለች የሰርች ምልክቷን አንዴ እንጫናታለን ከዛ በኋላ ወደ ታች ስክሮል ማድረግ እንችላላችሁ ካስፈለገ እዚህ ጋር ሰርች ቶከን ሚለው ላይ ፔስት ታረጋላችሁ ያመጣችሁን ኮንትራክት አድሬስ የዛኔ ልክ ፔስት ታረጉ እዚህ ጋር ኖ አሴት ፋውንድ ይልና አድ ከስተም ቶከን ሚል ይመጣላችኋል ስለዚህ አድ ከስተም ቶከን እንትናን ትጫኑና እዚህ ጋር አሁን ልብ ማለት ያለባችሁ እዚህ ጋር ኔትወርክ ሚል አለ ኔትወርክ አሁን ኢቴሪየም ላይ ነው ያለው ስለዚህ ኢቴሪየም እንትናን ትጫናላችሁ ከዚህ ፊት ምንድነው የምናደርገው ስማርት ቼን ነው የምናደርገው ነገር ግን አሁን ይሄኛውን ኤርድሮፕ ለመቀበል ምንድነው ማድረግ ያለባችሁ ወደ ቶሞቼን መቀየር አለባችሁ ቅድም አይታችኋል ቶሞቼን ላይ አድርጎ ነው ያለን ስለዚህ እዚህ ጋር ቲኦ ኤምኦ ብለን ሰርች እናደርጋለን የዛኔ ራሱ ቶሞቼን የሚል ይመጣልናል ስለዚህ ኔትወርኩን ወደ ቶሞቼን እንቀይረዋለን ማለት ነው ልክ ኔትወርኩን ወደ ቶሞቼን ከቀየርን በኋላ ያመጣችሁትን ኮንትራክት አድሬስ እዚህ ጋር ፔስት ታደርጋላችሁ ፔስት ምትላለች ፔስት ታደርጋላችሁ የዛኔ እዚህ ጋር እንደምታዩት ኔሙ ወደ ሆትሙን ቶከን ሲምቦሉ ኤችሙን አለ ከዛም ዴሲማሉ 18 አለ ስለዚህ መጥቶልናል አሁን ከላይ ደን ሚላለ ደን ምትለው አንዴ እንጫናታለን የዛኔ በሚገባ ወደ አድሬሳችን ያስገባል የራሳችንን የሆትሙን ቶከን አድሬስ ያመጣልናል ስለዚህ አሁን ምንድነው የምታደርጉት እዚህ ጋር ሪሲቭ ምትላለች ሪሲቭ ምትሏን ትጫናላችሁ ከዛም ከስር ኮፒ ሚላለ ኮፒ ታረጋላችሁ አሁን በሚገባ የራሳችሁን የሆትሙን ቶከንን ዋሌት አድሬስ አግኝታችኋል ስለዚህ ምንድነው የምታደርጉት ወደ ቴሌግራም ትመለሳላችሁ ወደ ቦቱ ማለት ነው ከዛም ወደ ቦቱ እንመለሳለን እንዳጋጣሚ ሌላም ሰው ገብቶልኛል ያው ቴሌግራም ላይ ቀደም ቪዲዮ ለመስራት ስላስፈለገ ግቡልኝ ቢያቸው ነገር ያቸው ነበር በዛ መሰረት ገብተዋል ስለዚህ ድጋሚ ዊዝድሮ አዛዋለሁ ቆይ ስታርት ለዋለው ያው ድጋሚ እንዲመጣልኝ ማለት ነው ከዛ ከስር ዊዝድሮ ምትሏን የምትጫኑት ዊዝድሮ እላዋለሁ ዊዝድሮ ካደረኩ ምን ይለኛል እንደምታዩት ዩር ስማርት ዋሌት አድሬስ ይላችኋል ስለዚህ ቀደም ሪሲቭ ያደረጋችሁትን ዋሌት አድሬስ ታመጡና እዚህ ጋር ፔስት ታረጋላችሁ ፔስት ካደረጋችሁ በኋላ በቀላሉ ሴንድ እናደርገዋለን ማለት ነው ሴንድ ስናደርገው ምን ይላችኋል እንደምታዩት the request was successful ይያለን ስለዚህ airdrop payment will take 1 hour to 20 days ይያለን ስለዚህ ከ1 እስከ 20 ቀን ባሉት ጊዜያት ላይ የናንተን ፔመንት ወደ ዋሌት አድሬሳችሁ ይልክላችኋል ፔመንት ታዲያ ያስቀምጡላችኋል ስለዚህ በዚህ አይዲ መሰረት ያው ትራንዛክሽን አይዲ አለ ስለዚህ በዚህ ዋሌት መሰረት ወደ አካውንቴ ብሩን ይልክልኛል ማለት ነው ስለዚህ ሲገባልኝ ያው እዚህ እንደተለመደው የቴሌግራም ቻናሌ አለ እዛ ላይ አሳውቃችኋለሁ ቶሎ ብዬ ማለት ነው እንዲሁም ደግሞ ኮሙኒቲ ላይ ፖስት አድርግላችኋለሁ ዩቲዩብ ላላችሁ ማለት ነው ስለዚህ በጣም አሪፍ አድቫንቴጆች አሉት ለምሳሌ ወደ ቻናላቸው ገብቼ አሪፍ አድቫንቴጅ የሆነውን ላሳያችሁ በዚህ አጋጣሚ ሊስቲንግ ፕራይሳቸው እንደምታዩት ወደ 16 ሚሊዮን ሆትሙን ቶከን በ1 BNB ይሸጣል ይህ ማለት $1 ወደ 32000 ሆትሙን ቶከን ነው በዚህ መሰረት ኖርማል ሊስቲንግ ፕራይሳቸው 0.00003 ዶላር ይሆናል ማለት ነው ስለዚህ ሊስቲንግ ፕራይሳቸው ይሄ ነው እና ሊስት የሚሆንበት ወቅት ደግሞ ኳርተር 1 2022 ነው ይህ ማለት በዚህ ሴሚስተር ላይ በዚህ ባለነ ማለትም ጃንዋሪ ፌብሩዋሪ ባሉት ወራት ውስጥ ሊስት ይሆንልናል ብለን እናስባለን ስለዚህ በጣም አሪፍ ቶከን ነው እና አድቫንቴጅ ያልኳችሁ እዚህ ጋር ትላንት ላይ ፖስቶ ነበር ምንድነው የሚለው እንደምታዩት ሆትሙን ቶከንን ወደ ዲሴንትራላይዝድ ቨርዥን አዘዋውሮታል ይህ ማለት ማንንም ሰው ሲንግል ይሄን የሚቆጣጠር አውነርሺፕ አይኖርም ማለት ነው አውነርሺፕ
ኦውነርሺፓቸውን ዲሊት አድርገዋል ስለዚህ ሁሉም ሰው የራሱ ኦውነር ይሁንና ዲሴንትራላይዝድ የሆነ ኔትወርክ አላችሁ ስለዚህ ይሄ ማለት አድቫንቴጅ ነው እንዲሁም በጣም ብዙ ፊቸሮች ስላሉት ይሄ ፕሮጀክት አሪፍ ይመስላል እንዳያመልጣችሁ ተቀበሉ ሳያልቅ ማለት ነው በጣም አሪፍ ተሆነ ምንም ተሰሩት ነገር የለም እና ማወቅ ያለባችሁ እንደ ቦነስ ቲፕ መራችሁ ነገር ምንድነው ጀስት ጓደኞቻችሁን ስትጋብዙ ብዙ ስራ መስራት አይጠበቅባችሁን ቻናል እና ግሩፓችሁን ጆይን ካደረጉ በኋላ ትዊተር ምናምን ነገር ሜዳ አይጠበቅባችሁን ጀስት ዝም ብለው አይ ታስክ ሲሉ ይገባላችኋል እናንተም ይገባላችኋል ስለዚህ በቀላሉ መጠቀም ትችላላችሁ የቀረ ነገር ካለ በቴሌግራም ቻናል ላይ ለማሳውቃችሁና ጆይን ማድረግ እንዳትረሱ ተቀበሉ እንዳያመልጣችሁ በቀጣይ አሪፍ ቪዲዮ ይዤላችሁ ቀርባለሁ እስከዛው ድረስ ይመቻችሁ አመሰግናለሁ ቻው ቻው